ሰላም ናችሁ እንኳን በደህና መጣችሁ። አሁን የምናይ ስለ ስለ ሻርፕ ነው። ከመጀመሪያ ጀምረን ይሄ መጽሐፍ ቴሌግራም ቻናል ላይ ያለ እዛ ላይ ለቅቄዋለሁ። እዛ ላይ ዳውንሎድ ማድረግ ትችላላችሁ። ዲስክሪፕሽኑ ከታች አስቀምጥላችኋለሁ። ዴፊኒሽን ኦፍ ሲ ሻርፕ አሁን እንጀምር። ዴፊኒሽን ኦፍ ሲ ሻርፕ ፕሮግራሚንግ ላንጉዌጅ ሲ ሻርፕ ኢዝ ኤ ሞደርን ፕሮግራሚንግ ላንጉዌጅ ፎር ዴቨሎፕመንት ኦፍ ሶፍትዌር አፕሊኬሽንስ C# is modern general purpose object oriented programming language developed by Microsoft Word object oriented programming language ነው። ልክ እንደ ጃቫ ማለት ነው። በዩሮፒያን ኮምፒውተር ማሽን አሶሲዬሽን ኢክማ እና በአይኤስኦ በሚባለው በእነሱ አፕሩቭ የተደረገ ነው። ይሄን ማይክሮሶፍት ነው ያሰራው። ዊንዶው አፕሊኬሽኖችን ለመስራት ነው የምንጠቀምበት በዋናነት። C# is modern object oriented general purpose programming language created and developed by Microsoft together with the .NET platform. There is highly diverse software developed with C# and on the .NET platform ኦፊስ አፕሊኬሽኖች ተሰርተውበታል። ዌብ አፕሊኬሽኖች፣ ዌብሳይቶች፣ ዴስክቶፕ አፕሊኬሽኖች፣ ሞባይል አፕሊኬሽኖች፣ ጌሞች እንዲሁም ሌሎችም የመሳሰሉት በC# ተሰርቷል ማለት ነው። ኔት ፍሬምወርክ ጀነራሊ ኮንሲስት ኦፍ ኦል ኦፍ አን ኢንቫይሮንመንት ፎር ዘ ዴቨሎፕመንት ኤንድ ኤክስኪዩሽን ኦፍ ፕሮግራምስ ሪትን ኔት ፍሬምወርክ የሚያገለግለን ኤክስኪዩት ለማድረግ ነው። ኢንቫይሮንመንትን ይይዝልናል የC# ፕሮግራምን እንትን ለማድረግ እንዲሁም ደግሞ የC++ንም እንዲሁም ደግሞ የጄ# ወይም F# የምንለውን ቋንቋ ማለት ነው። የC# ፕሮፐርቲዎችን እናያለን። ሞደርን ነው። ጀነራል ፐርፐስ ፕሮግራሚንግ ላንጉዌጅ ነው። ኢትስ ኦብጀክት ኦሪየንትድ ኮምፖነንት ኦሪየንትድ ቀላል ነው ለመማር። ስትራክቸርድ ላንጉዌጅ ነው። ስትራክቸርድ የሚለው የተባለበት ምክንያት ይሄ ስትራክቸር የኑሮ አይኑሮ እርግጠኛ አይደለሁም፣ ግን C++ ስትራክቸራል ላንጉዌጅ ይባላል። ስትራክቸርን የሚባል አለ፣ እሱን መጠቀም እንችላለን ልክ እንደ ክላሶች ማለት ነው። ኢት ፕሮዲዩስ ኤፊሽንት ፕሮግራምስ ኤፊሽንት ፕሮግራም ፕሮዲዩስ ያደርግልናል እያለን ነው። ኢት ካን ቢ ኮምፓይልድ ኦን ቫሪቲ ኦፍ ኮምፒውተር ፕላትፎርም ቫሪቲ ኦፍ ኮምፒውተር ፕላትፎርም ሲል የዊንዶ ሆኖ ለምሳሌ ዊንዶ ኤክስፒ፣ ዊንዶስ 10፣ ዊንዶስ 7 እዛ ላይ ለማለት ፈልጎ ነው እንጂ ለምሳሌ ማክ ላይ ምናምን አይደለም፣ እንደዛ አይሰራም። ኢት ኢዝ ኤ ፓርት ኦፍ ኔት ፍሬምወርክ ይለናል። አሁን እኛ የምንሰራበት ይሄ ኢንቴግሬትድ ዴቨሎፕመንት ኢንቫይሮንመንት አለ። አሁን እኛ የምንሰራ ይሄ ቪዥዋል ስቱዲዮ በማይክሮሶፍት ነው የሚል ወይም ቪዥዋል ስቱዲዮ ማለት ይቻላል። ልክ ወርድ እንደምንለው ማይክሮሶፍት ወርድም ወርድ እንደምንለው ማለት ነው። ልክ እንደ ወርድ ጽሁፍ እየጻፍን ይሄ ለቴስስም ሊሆን ይችላል ለምንም እንደምንሰራበት ሁሉ ይሄ ደግሞ እንትን የዊንዶውስ አፕሊኬሽኖችን ለመስራት ነው የምንጠቀምበት እና ማይክሮሶፍት ቪዥዋል ስቱዲዮ ወይም ቪዥዋል ስቱዲዮ እንለዋለን። አሁን እኛ የምንጠቀመው ማይክሮሶፍት ቪዥዋል ስቱዲዮ 2012 ነው፣ ግን ቪዥዋል ስቱዲዮ 2010 አለ፣ ቪዥዋል C# 2010 ኤክስፕረስ አለ። በእነዚህ መስራት ይቻላል። እንዲሁም ቪዥዋል ዌብ ዲቨሎፐር አለ፣ ቪዥዋል ስቱዲዮ 2017 አለ። ይሄ በዚህ መስራት ይቻላል። 2019 ሌተስት መሰለኝ፣ ከዛም በላይ ደግሞ ከመጣ ሊመጣ ይችላል። C# ለምን መረጥ ነው? አንደኛ ሞደርን ነው፣ በጣም በከፍተኛ ሁኔታ ስፕሪድ ነው። ብዙ ፕሮግራመሮች ቋንቋውን ያውቁታል፣ ይጠቀሙታል። አዘዜም ታይም C# is very simple and easy to learn ከሲ እና ከC++ አንጻር በምናይበት ጊዜ C# ቀለል ያለ ነው ለመማር። ኢትስ ናቹራል ቱ ስታርት ዊዝ ላንጉዌጅ ዛት ኢዝ suitable for beginners while still well used in the industry ላይ በደንብ የተጠቀሙት እንዲሁም ደግሞ ቀለል ያለ ቋንቋ ማለት ነው ለመረዳት ለጀማሪዎች በጣም እንትን ነው። መኒ ላርጅ ካምፓኒዎች ይጠቀሙታል እና ይሄ ደግሞ ሞስት ፖፑላር ፕሮግራም ላንጉዌጅ ያደርገዋል በአሁኑ ጊዜ C# C# ፕሮግራም ስትራክቸር አለው። Before we study basic building blocks of the C# programming language, let us look at the bare minimum C# program structure. C# namespace declaration ያለው እዚህ ጋር ስዕሉ እንደምታዩት እዚህ ጋር namespace declaration አለው። C# ክላስ አለው፣ ምክንያቱም ኦብጀክት ኦሪየንትድ ነው። ክላስ ሜትድስ አሉት። የክላስ ውስጥ እዚህ ጋር ሜን ሜትድ አለው። ከአንድ ሜትድም በላይ ሊኖር ይችላል። ይሄ ሜን ሜትድ ግን ወሳኝ ነው። C++ ላይም ጃቫ ላይም ግዴታ ነው፣ ሜን ሜትድ ያስፈልጋል። ክላስ አትሪቢዩቶች የምንላቸው አሉ። እነዛ አትሪቢዩቶች የምንላቸው የት ጋር ናቸው? አትሪቢዩት የምንላቸው እነዚህ ናቸው። ይሄ ባህሪውን የሚገልጽልን ማለት ነው። አሁን የክላሱን ባህሪ የሚገልጽልን አሁን ይሄ ስትሪንግ ሜሴጅ የሚለው ነው። አትሪቢዩታችን እዚህ ጋር ሜን ሜትድ ብለናል። ስቴትመንት ኤክስፕሬሽን፣ ያው ስቴትመንት ምለው በሴሚኮለን የሚያበቃ ነው። ኤክስፕሬሽኖችም አሉ። ኮሜንትስ አለ። ኮሜንትስ የምንላቸው እነሱን እናያለን። እነዛን እያለን እናያለን። the first line of the program using system the using
keyword is used to indicate the system namespace in the program. A program generally has multiple using statements በC# በC++ ሃሽ ኢንክሉድ እያላችሁ ነበር ላይብራሪዎችን የምትጠቀሙ በዚህ ደግሞ ዩዚንግ ነው የምትሉ በጃቫ ደግሞ ኢምፖርት እያላችሁ ነው እንትን የምትሉ The next line has the namespace declaration. Namespace is a collection of classes. The hello world application namespace contains the class hello world. The next line has a class declaration. The class hello world contains the data and the method definition that your program uses. Class generally contain multiple methods and method which use methods define the behavior of the class. However, the hello world class has only one method ሜትዶቹ ክላሱን ባህሪውን የሚገልጹልን ናቸው በC++ ፋንክሽን ነው የምንላቸው በጃቫ እና እንዲሁም ደግሞ በC# ደግሞ ሜትድ ነው የምንለው ማለት ነው the next line defines the main method ላይኛው ነው እየገለጸ ያለ which is the entire point for all C# programs the main method states what the class does when executed C# ኮሜንት ሁለት አይነት ናቸው በጃቫ 3 ነው በC++ 2 ነው በዚህም 2 ነው ያው ቀለል ያለ ነው ይሄ ተብሏል ከሁለቱም የተሻለ ቀለል ያለው ምርጥ የወሰደ ነው ይመስለኝ እኔ C# ሳይሆን ማለት ነው በጣም ደስ ይላል ለመረዳት በጣም ቀለል ያለ ነው ሲንግል ላይን ኮሜንት ምን ነው አለ መልቲፕል ላይን ኮሜንት ምን ነው አለ እና ያለን ብያቸዋለሁ እስኪ እንያቸው እዚህ ጋር ባለፈው የሰራነው ነው እዚህ ጋር ለምሳሌ ይሄ ሲንግል ላይን ኮሜንት ነው ኮሜንት ምንላቸው በኮምፓይለሩ ኢግኖር ይደረጋሉ በኮምፓይለሩ ኢግኖር ይደረጋሉ ማለት እንትና ያላቸው ዝም ብሎ ነው አልፏቸው የሚሄድ አሁን ይሄ ምንም ኮዳችን ላይ ምንም አይነት ተጽዕኖ አያሳድርም ይሄው ሄሎ ወርልድ የቅድም ወጣለን ይሄ ምንም ራን ሄሎ ወርልድ የሚለው ምንም አልወጣም ግን ተመልሰን ስንመጣ ፕሮግራሙን ጽፈን ረጅም ፕሮግራም በመጽፈበት ጊዜ ያኔ በቀላሉ ለመረዳት እንዲሁም ደግሞ ሌላ ሰው ኮዳችን በሚያይበት ጊዜ ወይም እኛ እንኳን ባንኖር ሌላ ሰው የኛን ስራ ሜንቴን የሚያደርገው ከሆነ ያኔ እሱ ሲያየው ለሱ እንትን ኖት እየጻፍንለት ነው ማለት ነው ይሄ ምንድነው ይሄ እንደዚህ ነው ያል እየነገርነው ነው ወይም ደግሞ ለወደፊት ራሳችን እየነገርነው ነው ማለት ነው በተጨማሪ ደግሞ ራይት ላይን የሚባል ራይት ላይን is a method of the console class defined in the system namespace the statement causes the message hello world to be displayed on the screen right line የምንለው እቺ የተጠቀምናት hello world ዲስፕሌይ ለማድረግ ነው የተጠቀምነው ማለት ነው አሁን ይሄ ዩዚንግ ሲስተም ብቻ ይበቃናል ይሄ ለጊዜው አሁን አያስፈልገን እነዚህን አሁን ማጥፋት እንችላለን ለወደፊት እያንዳንዱ ምን እንደሆነ እናያለን ይሄ ብቻ ቢኖር ራን ያደርጋል ፕሮግራሙ እነዛ አብሮ ዲፎልት ነው ይሄ ቪዥዋል ስቱዲዮ ራሱ ያደርጋቸው ናቸው እንጂ ወሳኝ አይደለም አሁን እዚህ ጋር ራይት ላይን የምንለው አለ ይሄ ራይት ላይን የምንለው ኮንሶል የሚባለው መጀመሪያ አሁን ሲኤምዲ የሚባል ታውቃላችሁ ኮማንድ ፕሮምፕት ካላወቃችሁ ኮማንድ ፕሮምፕት ማለት ይሄ ነው ድሮ በዶስ ጊዜ አሁን በእንትን ነበር የሚጠቀሙ በኮማንድ ላይን ነበር የሚጠቀሙ ዶስ ኦፕሬቲንግ ሲስተም በነበረበት ጊዜ ማይክሮሶፍት ማለት ነው 1998 2000 ምናምን ሳይመጣ ከዛ በፊት በዚህ በኮማንድ ነበር ማለት ግራፊካል ዩዘር ኢንተርፌስ አልነበረውም እና ይሄኛ እየሰራን ያለ ነው ግራፊካል ሳይሆን ኮንሶል ነው ማለት የሚጻፍ እዚህ ብላክ ስክሪን ላይ ነው እዚህ ጋር እንደምታዩት ቅድም ያያችሁት ሲኤምዲ እና ይሄ ተመሳሳይነት አለ በኮንሶል ነው እየጻፍን ያለን ማለት ነው እና ይሄ ራይት ላይን የሚለው ስክሪኑ ላይ ለመጻፍ ነው ሄሎ ወርልድ የሚለውን ስክሪኑ ላይ ለመጻፍ ነው የሚያገለግለን ማለት ነው the last line console read key is for the Visual Studio Net users this makes the program wait for a key press and it prevents the screen from running and closing quickly when the program is launched from Visual Studio Net ይሄ console.read key የሚባለው ደግሞ የሚያገለግለን ሰዓታችን console.read key የሚለው ያብቁታል console.read key የሚለው ደግሞ የሚያገለግለን ምንድነው እንትን ነው እንዲጠብቅ ነው ማለት አሁን እቺ ባትኖር እቺን ኮሜንት ብናረጋት አይታየንም ጥፍት ይላል ስለዚህ ከዩዘሩ እንዲጠብቅ ማለት ነው ኪ እንዲጠብቅ ሪድ ኪ የሚነበብ ኪ ማንኛውንም ኪ እንዲጠብቅ ለምሳሌ የፈለጋችሁትን ከኪወርድ ብትነኩለት ይጠፋል እስከዛ ድረስ ግን ራን እንዲያደርግ ማለት ነው እና በሚቀጥለው ከዚህ ቀጥለን እናያለን ማለት ነው ሰብስክራይብ ማድረጉ እንዳትረሱ ቴሌግራም ቻናል ፈጥሬያለሁ ብያችኋለሁ እዛ ላይ የሴትአፑን ማግኘት ትችላላችሁ እንዲሁም ደግሞ የማስተምርበትን መጽሐፉን ማግኘት ትችላላችሁ እንዲሁም ደግሞ ኢንስታግራም ላይ ፎሎ አድርጉኝ ፌስቡክ ላይ ኢንስታግራም ላይም እለቃለሁ ቪዲዮዎችን ቪዲዮውን ከወደዳችሁት ሼር አድርጉት ላይክ አድርጉት ኮሜንት አስተያየት ካላችሁ ጥያቄ ካላችሁ ኮሜንት ላይ ጻፉልኝ በተቻለኝ አቅም ለመመለስ እሞክራለሁ ሰላም